እንግዲህ ብዙ ሰዎች እንደዚህ አድርገው ስልካቸው እንደ ማይክ እንዴት እንደሚጠቀሙ አይታችኋል። መንገድ ላይም እንደዚህ አድርገው እንዴት እንደሚጠቀሙና እንደ ማይክራፎን ስልካቸው እንደሚጠቀሙ እንዴት እንደሆነ አይታችኋል ማለት ነው። እናንተ ደግሞ እንዴት እንደምትጠቀሙ ዛሬ ያሳያችኋለሁ ማለት ነው። የሚያስፈልገን ሁለት ስልክ ወይንም ደግሞ አንድ ስልክና አንድ ካሜራ ማለት ነው። አንዱ እኛን ቪዲዮ የሚቀርጸን ሲሆን ሁለተኛ ደግሞ ቮይሳችንን እዚህ ጋር ሪከርድ የምናደርግበት እንደ ማይክሮፎን የምንጠቀምበት ማለት ነው። ስለዚህ ይሄ እንዴት እንደሆነ አሳያችኋለሁ። ተከተሉ። በመጀመሪያ ወደ ስልካችን እንሄድና አፕል ስቶር ወይንም ደግሞ ፕሌይ ስቶር ላይ ሪኮርደር ፕሮ ብለን እንከፍታለን። ይሄን ይመስላል። እኔ ስላለኝ ኦፕን ነው የሚለኝ። እንደምታዩት ሎጎ እንዳሳያችሁ ይሄን ነው። አንድ ጊዜ ክሊክ እናደርገዋለን። ክሊክ ካደረግነው በኋላ ይከፍትልናል። እንከፍተውና ሪከርድ ማድረግ እንጀምራለን። ሪከርድ ከማድረጋችን በፊት ስልካችንን አዙረን በስፒከሩ በኩል በታችኛው መያዛችንን መርሳት የለብንም ማለት ነው። ማይኩን ወደ አፋችን አድርገን ከዛ እንደዚህ እንደምታዩት ሪከርድ ማድረግ ይጀምራል። አንዴ ፕሌይ ካደረግነው በኋላ አሁን ሪከርድ እያደረገ ነው። በዚህ አጋጣሚ ሪከርድ ያደረኩትን ነው እያሳየኋችሁ ያለሁት። ይሄ በመሃል ያለው ድምጽ የሌለው ነው። ስለዚህ እሱን ቆርጣችሁ ማውጣት አለባችሁ። ወይ ተንፋሳችን የያዝንበት ነው ወይም ያልተናገርንበት ነው። እሱን ቆርጣችሁ ኤዲት ስታደርጉ ማውጣት አለባችሁ። በመጨረሻ እሱን ዘግተን እንወጣለን። ከዛ ተመልሰን መተን እንሰማዋለን። አንዴ ፕሌስ እናደርገው። አያችሁት? ይሄ ነው ድምጻችን ማለት ነው። ሪከርድ ያደረገልን ድምጽ ይሄ ነው እንደምታዩት። እንደዚህ ከሰማነው በኋላ መቆረጥ ያለበትን ቆርጠን እናወጣዋለን። ግን አሁን ኤዲት ልናደርግ ስለሆነ ሴቭ እናደርገዋለን። ወደ ካሜራ ሮል ላይ ሴቭ ያደርግልናል። አያችሁት? እዚሽ ጋር ሴቭ አድርጎልናል ማለት ነው። ከዛ ቪዲዮአችንን እንመርጣለን። ልንሰራ የፈለግነው ቪዲዮ እንመርጥና ወደ ኤዲት እንደምናደርግበት አፕልኬሽን እንገባለን። የኔ አፕልኬሽን መሰራበት ያው ካፕከት ነው። ካፕከት ላይ ይሄን ቪዲዮ መርጫለሁኝ። ድምጹን አጥፈዋለሁኝ። የራሴን ድምጽ አውጥቼ እዚህ ጋር እንደምታዩት አንድ ጊዜ ልቆረጠው። በቃ ይሄን ያለኝ ቪዲዮ ይሄን ይመስላል። ቪዲዮ ከታች እንግዲህ አሁን ምንድነው የምናደርገው? እዚህ ቪዲዮ ላይ ያለውን ድምጽ ኤክስትራክት አድርገን እናወጣዋለን ማለት ነው። ኤክስትራክት ስንለው አሁን እንደምታዩት ከታች ምንም ድምጽ አያሳየንም። ኤክስትራክት ስንለው ምን እንደሚያመጣልን እናየዋለን። አያችሁት? ኤክስትራክት አውዲዮ ስንለው እዚህ ጋር ይሄ ከታች የድምጽ ምልክት አያችሁት? ይሄንን ያመጣልናል ማለት ነው። አሁን ድምጹንና ቪዲዮ ለየልኝ እዚህ ላይ ያለውን። ብዙን ጊዜ መለየት ከፈለጋችሁ ድምጻችሁን ከአውዲዮ እንዲታረጋላችሁ። ከዛ እዛ ጋር ሪከርድ ያደረግነውን ለማስገባት እዚህ ጋር እቺን ፋይል ከተጫንን በኋላ አሁንም ኤክስትራክት አውዲዮ ነው የምንለው። ከዛ ካሜራ ሮል ላይ ሴቭ ያደረገልን በማይክራፎኑ የቀዳነውን በስልካችን ሪከርድ ያደረግነው ይሄንን ድምጽ ያስገባልናል ማለት ነው። አንድ ጊዜ ስንጫነው ወደ ፕሮጀክታችን ያስገባልናል። የታችኛውን አያችሁት? በሁለተኛ ደረጃ ላይ ታይም ላይ የምታዩት ይሄ ማለት ነው አሁን ያስገባነው ድምጽ ነው። ስለዚህ እኩል አድርገን ስበን ከቪዲዮአችን ጋር እኩል እናደርገዋለን ማለት ነው። በደንብ መስማት አለብን። ድምጹ ከቪዲዮአችን እኩል መሄድ አለበት። አሁን ምንድነው የምናደርገው? መጀመሪያ ቪዲዮ ላይ የነበረውን ኤክስትራክት ያደረግነውን ድምጽ ዲሊት አድርገን እናወጣዋለን ማለት ነው። ይሄኛውን ሰሌክት ካደረግነው በኋላ ዲሊት እናደርገዋለን። አወጣነው ማለት ነው። ስለዚህ ይሄ በስልካችን ማይክ የተቀረጸው ድምጽ ብቻ ቀረ ማለት ነው። ኦዲዮ ይሄን ይመስላል። አሁን ይሄንን እኩል መሆኑን በመሃል ላይ እስትንፋሽ ያዝንበት ያለውን ነገር መቆረጥ ያለውን ቆርጠን እያወጣን አስተካክለን እኩል አድርገን ከቪዲዮ እኩል እንዲሄድ እናደርገዋለን ማለት ነው። እዚህ ላይ ደግሞ ጥራት ከሌለው ድምጹን ጥራት እንዲኖረው ሪዱ የሚላለ በሱ ክሊር ያደርግልናል። በመጨረሻ ምንድነው የምናደርገው? ኤክስፖርት ነው የምናደርገው ማለት ነው። እንደዚህ አድርገን ኤክስፖርት እናደርጋለን። ኤክስፖርት እያደረግን እያለ ማድረግ ካልፈለግንና ወይንም ደግሞ ማስተካከል ያለብን ነገር ካለ ኪዩት ብለን እናቆማለን። ያቆማል ማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ይመስላል። ከወደዳችሁ ሰብስክራይብ እና ላይክ ሼር ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ባይ ባይ።